እነዚህ ሜንስትሪም ሚዲያዎች ከምንላቸው ቴሌቪዥን፣ ሬዲዮ የመሳሰሉት ቀድሞ ኢንፎርሜሽን ያሰራጫል፣ ቀድሞም ነገሮችን ያጋልጣል። ተጽዕኖ ፈጥሯል ትላለህ በሌሎቹ ሚዲያዎች ላይ? አዎ፣ አይ ቲንክ አሁን እኮ ያው እንትና ያው እናንተም ብትሆኑ እነ ኤቢሲም ከፌስቡክ እኮ ከኛ ጋር ከሆንሽ ቅድም ገብታችኋል ቶሎ ሰበር ለማምጣት። ድሮ የፈለገ ኢቨንት ቢኖር ማታ 2 ሰዓት ላይ ህዝቡ ይሰማል ነው። በእርግጥ ያው አሁን ቴሌቪዥኖቹም 24 ሰዓት ሆነዋል ናም ልዩነቱ ይገባኛል። ግን እነዚህ በተለይ ፌስቡክ ላይም ቢሆን ሰበር ለመጻፍ ናምን ዜና ለመጻፍ ትላልቆቹ ሚዲያዎች እንደ እናንተ እንደ ነፋና እንደ ኤቢሲ ና ማለት ነው እነ ኦቢኤን የሚቸኩሉት አንደኛ የፌስቡክም ኢፌክት ነው። ለምን ማታ 2 ሰዓት ዜና እስከሚደርስ ድረስ ዜናው ተሰራጭቶ ቋንጣ ሆኖ ወደ ሌላ አጀንዳ ተገብቶ ሊሆን ይችላል እና ስለዚህ ዜና ሰዓታችሁ ሳትጠብቁ ራሱ ነው ወሬ አሁን ትምትሉት ስትጽኖ ፈጥሯል። ከዛ ሌላ ግን ሀሳብ ላይም አሁን ከሳይበር ብሉይንግ ጋር የተያዘ አሁን ሚዲያዎቹ ላይ እንደዚህ አይነት ኢፌክትም አለው ብዬ አስባለሁ። አንዳንዴ አሁን ዝም ብሎ መጥቀስ አያስፈልግ ሰው ኢንተርቪው እናደርጋለን ብለው እንዴት ያንን ሰው ታደርጋላችሁ ተብለው ድሮፕ ያደረጉ አንዳንድ ክልል ሚዲያዎች ለምሳሌ አሉ። እንግዲህ አሁን ይሄ ከዛ እዛ ፌስቡክ ላይ ላለው ጫጫታ ካይንድ ኦፍ ተገዢ ሲሆን ሁሉ ታያለ አንዳንድ ጊዜ ሚዲያዎቹ። አሁን ይሄ ራሱ አደገኛ ነገር ነው። ለምን አንደኛ እነሱ ይሄ ሳይበር ቡሊንግ ተገቢ እንዳልሆነ ወይ ደግሞ ሚናውን አጣ ማለት ነው እና አዎ ተጽዕኖ አድርጎበታል። እንዲያውም ተጽዕኖ ሜቢ የሚያሳስብ ሊሆን ይችላል እና ያ ራሱ ማኔጅ መደረግ ይኖርበታል። አሁን ቴሌቪዥን ኤዲቶሪያል ቦርድ አላችሁ፣ ኤዲቶሪያል ቦርድ አላችሁ ተሰብስባችሁ ምናምን ነው ወስናችሁ ሳምንት ምናምን ፕሮግራም የምታወጡት። ሌላ ደግሞ እኔ እንግዲህ አሁን እንደ ሆርን አፌርስ ተሆና እንደ ግለሰብ ሳሌ ፌስቡክ ላይ ስጠቀም ራሴ አስቤ ወስኜ ነው እንትን ምለው። እንግዲህ ምንም ቢሆን እንግዲህ በኮሚቴ ማኗል አውጥታችሁ ምናምን የሰራችሁት ፕሮግራም ማለት እኔ አሁን የሶሻል ሚዲያው ሀሳብ በሜንስትሪም በቴሌቪዥኖቹ ምናምን መሰማት የለበትም እያልኩ አይደለም። ኦፍኮርስ እንድትሰሙ ነው እፈልጋለሁ፣ ግን ያን ስታንዳርዱ መልቀቅ የለበትም። ያን ስታንዳርዱ ሜንቴን ማድረግ አለበት። ከቴሌቪዥን ከሬዲዮ የሚጠበቅ ኤዲቶሪያል ውሳኔዎች ማለት አቅጣጫዎች አሏል፣ ያንን ይዞ መሄድ ይኖርበታል። ሶሻል ሚዲያውን ተከትሎ ከሶሻል ሚዲያ ውስጥ አሁን ለምሳሌ ሰበር ለመጻፍ እኔ አሁን መጫነቅ ማለት በቴሌቪዥን እንደ ሰበር ዜና ሲሆን ሰበር ይሆናል፣ ግን ምንድ ነው ቴሌቪዥን አድ የሚያደርገው ቫሉ አለ። እኔም ፌስቡክ መጠቀም ፌስቡክ አካውንቴ ላይ በመጻፍ አድ የማደርገው ቫሉ ይኖረኛል። ቴሌቪዥን ጣቢያዎቹ ዳንኤልን ለመሆን ከሆነ የሚሞክሩት ሌላ ችግር ነው። ዳንኤልን ማዛ አለ ቴሌቪዥን ነው እኛ የሚያስፈልገን ማለት ከነ ጥራቱ ከነ ኳሊቲው ማለት ነው። አሁን ሰበር ዜና ለመጻፍ ተብሎ ፕሮፐርሊ ኤዲት ያልተደረገ ዜና እንትን ይጻፋል በጥድፊ አንድ ፓራግራፍ እንዲያውም ሀሳቡን ሊያዛባ የሚችል ከዛ በኋላ ኤዲት አድርገው ደግሞ ወይ ደግሞ ዴሊት ያደርጉታል። አሁን ደጋግሞ ስለማያቸው ነው። አሁን ያ አይደል ነበር የሚጠበቀው። ያንንማ ሌሎች እነ ዳንኤል ያርጉት። አሁን ቴሌቪዥን ጣቢያዎቹ ወይ ሬዲዮ ጣቢያዎቹ ሰም ሌቭል ኦፍ ኤዲቶሪያል ስታንዳርድ ጠብቀው ነው መንቀሳቀስ ያለባቸው። ማለት በፌስቡክ መቀደማቸው እንደማያስባቸው ግልጽ ነው። ነገር ግን ፌስቡክ ጋር ቅድም ገባለሁ ብለህ ደግሞ እንደ ቴሌቪዥን መስራት እንደው ማቆም የለብህም። ሶ ሞዴል ነው ሴት ማድረግ ያለባችሁ ነው ማለት ፈልጌ ነው። ጥሩ። አክቲቪስት ምን ማለት ነው? ወይ ብሎገር አክቲቪስት እኮ እኛ ሀገር ሰው አጠቃቀሙ ትክክል አይደለም። አክቲቪስት አንድን የአንድን ሶሻል ሙቭመንት ወይም ፖለቲካል እንቅስቃሴ አንድ ፖለቲካዊ ወይም ማህበራዊ እንቅስቃሴ የሚመራ ወይም አድቮኬት የሚያደርግ ነገር ማለት ነው። አሁን ለምሳሌ የሰብአዊ መብት አክቲቪስት ሊሆን ይችላል። አንድ ሰው ሂውማን ራይትን ነው አድቮኬት የሚያደርገው። ለምሳሌ 1960ዎቹ ላይ መሬት ላራሹ ምናምን ብለው ሰልፍ ሲወጡ የነበሩት ወጣቶች አክቲቪስቶቻቸው ትችላለህ። ለሆነ ለማህበራዊ ፍትህ ነው አድቮኬት እያደረጉ ያሉት ትችላለህ። እንደዚህ እንደዚህ ወደ ፌስቡክ ላይ ግን ሄደን ፌስቡክ አክቲቪስት የምንለው ነገር እኛ ኢንፍሉዌንሰር ነው መባል አለባቸው። አሁን አክቲቪስት ሊኖር ይችላል። ለምሳሌ የኦሮሞ ህዝብ መብት ይከበር እንደዚህ ሁን እያለ ደጋግሞ የሚጽፍ አድቮኬት የሚያደርግ ሰው ሊኖር ይችላል። እሱን አክቲቪስት በለው። ሁራዝ አንድ ታዋቂ የሆነ የኦሮሞ ፌስቡክ ተጠቃሚ ሊኖር ይችላል። ማለት ጋዜጠኛ የሆነ ይሁን አሁን በጣም ብዙ ፎሎወር ያላቸው ቢቢሲውን ሰሚር ላይ የሚሰሩ እንደዚህ አሉ እንትኖች ማለት ብዙ ማለት አንድ ነገር ሼር አድርገው አንድ ነገር ጽፈው ብዙ ሰው ያነበዋል። ስለዚህ ኢንፍሉዌንሰር ናቸው፣ ተጽዕኖ ይፈጥራሉ። ነገር ግን ወይ ለኦሮሞ ወይ ለትግራይ ወይ አማራ መብት ብለው ወይ ደግሞ ለሂውማን ራይት ብለው ወይ ደግሞ ለኢኮኖሚ ጀስቲስ ብለው ምናምን አይደለም፣ አክቲቪስት አይደሉም። ሶ አክቲቪስትና ኢንፍሉዌንሰር እኛ ጋር ተቀላቅሏል። ኢንፍሉዌንሰር ሁሉም ይጨምራል።
ፌስቡክ ላይ ወይም ሶሻል ሚዲያ ላይ ተጽዕኖ የሚፈጥሩ ሰዎች ግን ተጽዕኖ ከሚፈጥሩ ሰዎች መካከል እነዚህ ምንድናቸው ስትል አንዳንዶቹ አክቲቪስት ናቸው አንዳንዶቹ ፖለቲከኞች ሊሆኑ ይችላሉ አንዳንዶቹ ዝም ብሎ ጋዜጠኛ ሊሆኑ ይችላሉ አንዳንዶቹ የወይ መንግስት ለውጥ የሚፈልጉ ሊሆኑ ይችላሉ እንደዚህ ነገር ሶኔ ኢንፍሉዌንሰር ወይም ተጽዕኖ ፈጣሪ የሚለው ቃል ወይ ደግሞ ሌላ አቻ የሆነ ቃል ነው ጥቅም ላይ ቢውል ተሻለ ይመስለኝ ብሎገር ከምድር የሚመጣ ብሎገር ያ ብሎግ የሚያደርግ ማለት ነው ሶ ብሎግ አሁን ኖርማሊ ምንድን ነው ብሎግ የሚለየው ከሌላ ዌብሳይት ብሎግ ምንላቸው ብሎግ እንደ አምድ የጋዜጣ አምድ እንደ አምደኛ ማለት ነው እንደ አምደኛ የሚለው ቃል መስሻለ የሚገልጸው ጦማሪ የሚለው ቃል ብዙ ስሜት አይስጠኝም አምደኛ አሁን ዌብሳይት ስታስተሳሰረ ሆርን አፌርስ እንግሊዘኛ አለው አማርኛ አለው ትግርኛ አለው ኦሮምኛ አለው እንደገና እዛው የተለያዩ ሰዎች ይጽፋሉ በተለያዩ ቶፒክ ላይ ይጽፋሉ ሶ አሁን ያ አጠቃላይ እንደ ዌብሳይት ነው የምትወስደው አንዷን ግን ብንወስዳት ለምሳሌ አንድ ሰው ወይ ደግሞ አንድ ቶፒክ ላይ ያለውን አንድ ሴክሽን ስትወስድ ግን እንደ ብሎግ ናቸው ሶ እዛ ውስጥ ብዙ ብሎግ አለ ማለት እንችላለን ለጋዜጣ ላይ ብዙ አምድ አለ እንደምንለው አሁን ምንድነው የጨመረው ነገር ከጋዜጣ ጥሩ ያደረገው ነገር ኢንተርኔት ማለት ነው ወይም ይሄ ብሎግ ቴክኖሎጂ ጋዜጣ አንተ አምደኛ መሆን ብትፈልግ ያ አምድህ የሚታተምበት ጋዜጣ ያስፈልግሃል ሶ ወይ ጋዜጣ ልታሳትም ነው ወይ ከጋዜጣ ድርጅት ጋር ልትናገር ነው ኢንተርኔት ላይ ያለው አድቫንቴጅ ግን አንተ ሰባተኛ ገጽ ላይ ከምትጽፈው አሁን ለንበል ለአንዱ ጋዜጣ ለመቃለ ትግራይ ጽፍ ከሆነ ሶስተኛ ገጽ ላይ የሚወጣ ጽሁፍ ቢኖርህ እሷን ብቻ አሳትመህ እንደምታሰራጭ ማለት ነው እኮ ብሎገር ማለት አንድ አምድ ይጽፋል ያችን አምዱን አባስቶ እንደሚበትን ገንዘብ አይጠይቀውም ወይም ደግሞ ትንሽ ገንዘብ የሚጠይቀው በነጻም ይጠቀምበትም አለ አሁን ብሎግ ላይ ራሱ የሚላሉ ማይክሮ ብሎጊንግ የሚሉት አለ ማይክሮ ብሎጊንግ ለምሳሌ ትዊተር ላይ የሚጽፉ ሰዎችን ብሎግ እንዳይሉት 100 ቃል 200 ቃል ነው የሚጽፉት ነገር ግን ዝም ብለ ብሎገር ለምን እንዳትለው ደግሞ ምን ብለት ገልጸዋለ ሶ ማይክሮ ብሎጊንግ የሚል ቃል አንድ አንዴ ተጠቀማለሁ አሁን እንኳን ብዙም ቀርቷል ቃሉ ሌላ ቪዲዮ ብሎጊንግ ቪ ብሎግ ወይም ቪዲዮ ብሎጊንግ የሚባል አለ አሁን ዩቲዩብ ላይ ቪዲዮ ፖስት ማድረግ ብቻ ብሎግ የሚያደርጓሉ አሁን ፌስቡክ ሁሉንም እየዋጣቸው ወደ ፌስቡክ መጥተዋል ሶ ፌስቡክ ላይ በተወሰነ ደረጃ እንደ ብሎግ ልትቆጥረው ትችላለህ እንደ ማይክሮ ብሎጊንግ ልትቆጥረው ትችላለህ ቪዲዮ ፖስት የሚያደርጉ ሰዎችን እንደ ቪ ብሎግ ልትቆጥረው ትችላለህ ግን ችግሩ ምንድነው ፌስቡክ አንድ ነገር ፖስት አድርገህ አድራሻ የለውም ከወር ወይ ሁለት ወር ሶስት ወር በኋላ አይገኝም ማለት ሰርች አድርገህ እንኳን ማግኘት ያስቸግራል ያው ትንሽ የማሻሻል እየሞከሩ ነው ግን ችግር አለው ሶ የበለጠ እንትን የሚያስማማ አሁን ዩቲዩብ ላይ ቪዲዮ ፖስት የሚያደርጉ ሰዎች አሉ ትሬ ውጭ ሀገር ኢትዮጵያ ነው ኢትዮጵያ ነው ሆኖ ሶ እሱን እንደ ቪ ብሎግ ቪዲዮ ብሎጊንግ አድርገህ ልትቆጥረው ትችላለህ ሶ እነዚህ ናቸው ዋና ጄኔሬተሮቹ እኛ ሀገር እንግዲህ በደንብ አሁን ኢንተርኔት በደንብ እየተስፋፋ ሲመጣ ስለ ኩኪንግ ስለ ምግብ አበሳሰል የሚጽፍ ይኖራል ስለ ቱሪዝም ወይ ደግሞ ቦታዎች ስለ ጎበኛቸው ቦታዎች የሚጽፍ ይኖራል ስለ ሃይማኖት የሚጽፍ ይኖራል እንደዚህ አሁን ኒቼ ይሆናሉ ስፔሲፊክ ሴክሽን እና በኤሪያ በኤሪያ ታስባቸዋለ አሁን እያንዳንዱ ሰው የራሱን አምድ ነው የሚጽፈው ስለዚህ እያንዳንዱ ሰው የራሱን አምድ ሲጽፍ አንድ ሺህ አምዶች ሊኖሩ ይችላሉ አሁን ደግሞ ሰብስበህ የምታነባቸው በአይነት ታስባቸዋለ በሃይማኖት ላይ ያሉትን ፖለቲካ ላይ ያሉትን ኢኮኖሚ ላይ ያሉትን እንደዚህ ነገር ሰው እነሱ ኒቼ ነው የሚላቸውና ግሩፕ አድርገህ ታስተባብራለህ ማለት ነው ሰው ብሎግ በመሰረቱ ብሎገር አምደኛ ነው ልዩነቱ ግን መሬት ላይ አምደኛ የሚያትምበት ጋዜጣ ይፈልጋል ወይ ደግሞ ብቻ አንድ ገጽ ለጋዜጣ ታትም እርግጥ ድሮ እንኳን ነበር ጽሁፍ አባስተው በትም ነበር እና ዲሞክራሲያ እና ምናምን አንድ ሁለት ገጽ ምናምን ናቸው እና ኢህአፓ ጽሁፍ የነበሩት so anyway አሁን አንተ ይሁን ነገር ጽሁፍ ትፈልግ ለሆነ ጋዜጣ ትልከዋለህ እንጂ አንድ ፔጅ ይዘህ ማተሚያ ቤት አትሄድም ኢንተርኔት ላይ ያለው አድቫንቴጅ ግን አንድ ፔጅን ብቻ አተመ ማሰራጨት ትችላለህ መልካም ዳኒ አንተ በተለይ በዚህ በፌስቡክ ብዙ ተከታይ እንዳለህ ታውቃለህ ምን ያህል ተከታይ አለህ በዛ ላይ ደግሞ ምን ስሜት ይሰጣሃል በተለይ አንተ አንዳንዴ እውነትን ለማጋለጥ ኦር በሐሰት መረጃ በህዝብ ለህዝብ ወይ በብሔር ግጭት ላይ የተሰማሩ መልእክቶችን በካውንተር አታክ በማድረግ ወይ በመከላከል ዙሪያ ላይ ብዙ ሰርተሃል ምን ይሰማሃል ወደ አይ ቲንክ ምን ያክላቸው ፌስቡክ ላይ መተሻከል መስለኛም ነው 99000 እንደዛ ነገር ትዊተር ላይም እንደዛው ተጠቀማለሁ ሆርን አፌርስ ደግሞ ፎሎ የሚያደርጉት ደግሞ ሌላ አለ ሌላ ግሩፕ አለ ሆርን አፌርስ በራሱ ፔጅ ሶ የኔ ቢን እንደግለሰብ ይሄኛው ነው የምቆጥረው ምንድነው እኔ መጀመሪያ እንትማርክ ሲጀምር ጽሁፍ ትልክና ለጋዜጣ which አንድ ሳምንት ያትሙታል ሌላ ሳምንት ያትሙትም ማለት ወይ ይዘቱ ደስ አይላቸውም
ምንድነው ማለት ማለት በዚህ ሳምንት ጽፍ ለከለተስ አትሞ ኔክስት ዊክ ሌላ ቶፒክ ላይ ጽፍ ካላተመው ያንተ ጽፍ ሹሎታ በሳምንት ውስጥ ሊዋጅቅ አይችልም ይዘቱን ያልፈለገው ማለት ነው ማለት ያው አንድ ጋዜጣ አይደለም ይሄም ብዙ ጋዜጦች ጋር ይሄ ያለ ነገር ነው ቃዘጋጁ ከፈለገ ነው የሚያትመው ስለዚህ እኔ ኦኬ እኔ ጽፍ ጽፌ ገና አዘጋጅ ይሁን አዘጋጅ ይሁን ጋዜጣ አትመው ላትመው ከመል ለምራስ ያላትም ማለት የኢንተርኔት አክሰሱን በደም መጣ ሰው ልክ በዛ መንፈስ ነው የጀመርኩት አሁንም ቢሆን ልክ እንደየወቅቱ የሚመጣ ስሜትም ይሁን ኮንሰርን የሚያስብ ነገርና ይኖራል እንዳጠቃላይ ግን እኔ በዋናነት ሐሳቤን መግለጽ መቻሌ እና አሁን ደግሞ ትንሽ ያው ሰፋ ሲል በሆርና ፌርስ ደረጃ ደግሞ ሌሎችም ሐሳባቸውን የሚገልጹበት ፕላትፎርም መድረክ መኖሩ ያን ነው እንደግም ወስደው ማለት የሚያረካኝ እሱ ነው ከዛ ውጪ ግን ዞሮ ዞሮ አሁን ምንድነው ሀገር ሰላም ሆኖ በሐሳብ ላይ እየተጨቃጨቅን በጣም ብዙ ፎሎወር ቢኖር ሊያስደስት ይችላል ማለት እንት ሊኖር ይችላል አሁን ግን ሀገር እንደዚህ የተናጠ በየቀኑ የሚሰማው ነገር ጤናም አይደለም በዛ ሁኔታ ላይ ሐላፊነት ነው ወይ ደግሞ ምንድነው በዚህ ጉዳይ ላይ ማለት አሁን ንጻነቴን ያጣሁት አሁን ተገላቢጦሽ ነው መጨረሻ ላይ ማለት ሰላም ቢሆን ትቀልዳለህ ስለብዙ ነገር ትቀልድትሻለህ ደስ ያለን ታወራለህ አሁን ሰላም ባልሆነበት ጊዜ ላይ መጀመሪያ የፈለኩትን ለመጻፍ ብዬ ጀመርኩት እንትን ማለት ኢንጌጅ ማድረግ ብሎግ ማድረግም ጀምሬ አሁን ግን የፈለኩትን ልጽፍ አልችልም ማለት ያው ማንንም በመፍራት ሳይሆን ማለት ብዙ ሰው ሊረበሽ ይችላል ወይ ደግሞ ብዙ ሰው እንትን ሊያረግ ይችላል ወይ ሚስ አንደርስታንድ ሊያረግ ይችላል ብዙ ነገሮችም ደግሞ ሴንሲቲቭ ናቸው አሁን ሶ አሁን ያው ምንም እንትን ነው ምንድነው በርደን ነው እንጂ የሚፈጠረው ደስታ አይደለም ግን ሰላም ቢሆን ወደ ነገሮች ማለት መስመር ቢዙ ግን ያው እንደንትን ይሆናል እንደ አሴት ቆጥሮት ይችላል ማለት ነው ምን ሀብታለ ሲባል ይሄን ያክል ፎሎወር አለኝ እንትልች መልካም ካንተ ጋር የተገናኘ ነው እንግዲህ በሰሞኑን በትግራይ ርዕሰ መዲና መቀሌ ላይ ከመላው ዓለም የመጡ የትግራይ ተወላጅ ምሁራን በተሳተፉበት ኮንፈረንስ ላይ ነው አንተም የኮንፈረንሱ ተሳታፊ ነበርክ እንዴት አገኘው ምን ስሜት ፈጠረብህ አይ ኮንፈረንሱ ጥሩ ነው የነበረው ማለት ብዙ ሐሳቦች ቀርበዋል እርግጥ የቀረበው ሐሳብ ሁሉ በሚገባው ዴብዝ ልክ አንዳንድ ጉዳዮች ላይ በደንብ ጥልቀት ይተርጓል አንዳንድ ጉዳዮች ሐሳቡ ተነስተው ነው እንትን ያለው ግን ዞሮ ዞሮ በአንድ ስብሰባ ሁሉ ነገር ልትጨርሰው አትችልም አሁን ማጥለቅ ምንድነው በደንብ ዴብዝ አግኝቶ በግሩፕ ውይይት ማዳበር ኖርባቸዋል እርግጥ እዚህም ክልሉ መንግስትም ከሞራን ጋር የጀመረው ኢንጌጅመንት ስላለ ዶክተር ደብረጽዮንም እዛ ላይ እንትን እናደርገዋለን ማለት እነዚህን ሐሳቦች እናካታቸዋለን ብለዋል ሶ ቁጭ ብለው ግሩፕ እየሆኑ በደንብ የሚያጠልቁት ሰዎች ይኖራሉ እያስባለሁ ዋናው ነገር ግን አንደኛ ያለው ኮንሰርን ዩኒፎርም ነው የነበረው ሁለተኛ የነበረው የመንፈስ መግባባት ከተለያየ ዓለም አካባቢ የመጡ ሰዎች ናቸው የመጡ ምሁራን ናቸው እዛ ያሉት ግን ኦቨርኦል አጠቃላይ በወቅቱ አሳሳቢነት ላይ እንደ ትግራይ ትኩረት ሊደረግበት የሚገባ ነገር ላይ ሌላ ቦታ ላይ እንዲተደረገ ወይ እንደዛ ተደረገ የሚል ነገር ላይ አይደለም ያተኮረው በቃ እዚህ ትግራይ እና የትግራይ ማህበረሰብ እንደራሱ ምን ማድረግ አለበት የሚለውን ፎርዋርድ ሉኪንግ የሆነ ነገር ነበር ያው በጣም ቆንጆ ነገር ነው የነበረው የነበረው ማንነት የሚያስደስት ነው የነበረው አንዳንዶች እንደሚያስቡት በቀላሉ ጃቸውን ከተው የሚበትኑትም እንዳልሆነ ነው በተግባር ያሳየው ሶ ኢት ዋዝ ቬሪ ጉድ የመጨረሻ ጥያቄ አንድ ጥያቄ ላንሳ ባለፉት 2-3 አመታት የነበሩት ሁከቶች ግጭቶች አንተም በስፋት የተሳተፍክበት ነበር በፌስቡክ ገጽ ላይ አሁንም ተመሳሳይ ግጭቶች በስፋት እየታዩ ነው በስፋት የሰዎች መሞት ህዝብ ለህዝብ የመጋጨት የመፈናቀል እነዚህ አይነት ክስተቶች አሉ በስፋት አሁንም አላቆሙ እንደ ካሁን በፊቱ ከ2-3 አመት በፊት እንደነበረው የሚዲያ ሽፋን አላገኙም ፌስቡክም ላይ ብዙ ሽፋን አላገኙም ለምንድን ነው አንተስ ለምን በዚህ ጉዳይ ላይ አልተሳተፍክም ምንድነው 2-3 ምክንያቶች አሉ መጀመሪያ ከራሴ ልጀምር ነው አንደኛ የሆነ ወይ መንግስት ሲኖር ይሁን ስርዓት ያለው ነገር ሲኖር
አቴንሽን እንዲያገኝ ብለ እንትን ታረጋለህ አንድ ነገር ዳግም ኢንፋሲስ ልትሰጠው ትችላለህ። ኦቨር ኦል ያለው ነገር ኬኦቲክ በሆነበት ሁኔታ ለማንስ ነው የምትነግረው ማለት ዝም ብሎ እንትን ያረጋል። ግን ከዛ ውጭስ ምንድነው ደግሞ የሚፈጠረው ችግር? ብዙ ቦታ ነው አሁን ከሚባለው ከሚወራ በላይ ነው ብዙ ቦታ ላይ ችግር ያለው። አንዱን አውርቼ ሌላኛው አለማውራት ስህተት ነው የሚሆነው። ያን ሁሉ ኤግዞስት ለማድረግ ደግሞ ራሱ አሰልቺ ነው። ስለዚህ ሌሎችን አንዳንድ ሚዲያ ላይ ሊሰራቸው ማስባቸው ስራዎች ስለነበሩ እነዛ ላይ መስራት ላይ ነው የተኮርኩት። ከዛ ውጭ ደግሞ ያው እንደለመዱት ወይ ህዋት ነው ወይ ደግሞ ትግሬዎች ናቸው ምናምን ወደሚል እንዳይገቡ ሜይ ቢ አለማውራት አለመዘገቡ ሻል ራሳቸው ማለት ያው በሌላ ሚዲያ ይዘገብ ማለት ነው። ይህን ስላልዘገብኩ የሚቀርብኝ ነገር የለም። ስለዚህ ቢያንስ ትግራይ ሲጠቃ ከዘገብኩ አንድ ነገር ነው። የሌላውም ያማል፣ የሌላውም ጉዳት የትኛውም ቦታ ላይ የሚደርስ ነገር ያማል። ግን ይሄ ነገር እንዲድበሰበስ ደግሞ ፍላጎት ያላቸው ክፍሎች ከሚጠቀሙበት ሜቢ የተወሰነ ጊዜ ዝም ማለት ሊሻል ይችላል። ሌላው አካባቢ ሲባባስ ያው መዘገባቸው አልቀረም እኮ ሌሎቹም። ምንድነው እዚህ ላይ ግን ዋና እንትን ናቸው። አሁን የፕሮፓጋንዳ እኮ ፍላጎት ነው። በፊትም ቢሆን እኮ ለምሳሌ መንግስት እንዲወራ አይፈልግም ነበር ማለት ያው ብዙ ባይወራ ደስ ይለዋል። ሶ አሁንም ደግሞ ያው አሁን መንግስት ስልጣን ላይ ያሉት ሰዎችም እንደዛ ባይወራ ደስ ይላቸዋል። አገር ሰላም ነው፣ ተረጋግቷል ምናምን ያው ያን ፕሮፓጋንዳ ስለሚፈልጉት ነው። ከዛ ውጪ ግን አሁን ምንድነው የሆነ ኃይል የሆነ አንድን ክፍል ከስልጣን አንስተነዋል ተመልሶ እንዳይመጣ ምናምን በሚል ላይ ፎከስድ የሆነ የተወሰነ አሰላለፍ አለች። ስለዚህ እነዚህ ነገሮች ከተፈጠሩ ህወሓት ወደ ስልጣን ይመለሳል የሚል ጭንቀት ላይ ያሉ አሉ። ስለዚህ በየቦታው ግጭት እየተፈጠረ ስንት ሰው እየሞተ ያ እንዲወራ አሜሪካ ካለ ሬዲዮ ናም ጀምሮ ያው ከነ ቪኦኤም ጀምሮ እዚህ አዲስ አበባ እስካለውም ቴሌቪዥን ድረስ ማለት ነው ሆነ ብለው ዝም ማለትና ማደም ነው አላለ ይሄ ነገር እንዳይወራ ከተወራ ህወሓት ስልጣን ወደ ስልጣን ትመለሳለች ማለት የህፃን ልጅ ካልኩሌሽን ማለት ነው። ዞሮ ዞሮ እነሱ እንግዲህ አድማው ማለት ያ ካልኩሌሽን ይበልጥባቸዋል ወይስ የሰው ህይወት ይበልጥባቸዋል በሂደት ምናየው ነው። ግን ያፈለጉት አልፈለጉትም እኮ በኋላ እኮ የግድ እያወሩት ነው ያሉት። እና በዝምታውም ደግሞ ዝም በማለቱ ባለመወራቱ ሰላም ይሆን ነበረ ደግሞ ብሎ የሚከራከር ሰው አለ። ስለዚህ ለዛም ጭምር ብዬ ነው የበኩል ዝም ያልኩት። እስኪ አንደኛ እኔ ስላልዘገብኩኝ እኔ እነዛ መድረጋ ሁሉም አገኛቸዋለሁ ሳላወራሁት ለሰላም የሚጨምር ነገር ካለ ጥሩ። ሁለት እኔ የመዘገቢ ምክንያት እነንትና ናቸው ተብሎ ሰሚፈጥ ለማውራት የሚያመቻቸው ከሆነ ለምዝም አላቸውም። ሶስተኛ ደግሞ ስለማንስ ነው የምትነግረው? የሆነ ስካር ውስጥ ስላለ ያም ስካር እስከሚበርድ ድረስ ዝም ማለት ሊሻል ይችላል። እኔ ያን አስቤ ነው። ስለዚህ እነሱ እስኪ በራሳቸው ሂዱና ራሳቸው ኢቨንቹዋሊ ያው መዘገባቸው አይቀርም። አሁን እኮ ራሳቸው መዘገብ ጀምረዋል። ሲጀመር ያው ራሳቸው ስል እነዚሁ እንዳይወራ ለሚወራል ብለው ለስንት ወራት ሲያስቸግሩ እንትን ሲሉ የነበሩት የተለያዩ ሚዲያዎች አሁን ስራ ወደ መዘገብ ገብተዋል። ምክንያቱም ምንም ማድረግ አይችሉማ ስለሚያሳፍር ማለት ነው። ግን ዛሬ አይደለም ረብሻ የጀመረው፣ ሁለት ወር ሶስት ወር ሆኗል ማለት ይሄ በየቦታ ያሉት ግጭቶች፣ አደጋዎች፣ የተፈናቀለው ሰው አንዳንድ ቦታ ወደ ሚሊዮን ሰው ወደ 800 ሺህ 900 ሺህ ሁሉ የተፈናቀለ ሰው አለ። እዛ ነው እስቲ በማህበራዊ ሚዲያ አጠቃቀም ላይ ለወጣቱም የምታስተላልፈው መልእክት ካለ ምን መሆን እንዳለበት ምንድን ነው? እሺ አመሰግናለሁ። ጥሩ ምንድን ነው የምሰጠው አስተያየት? አሁን አንዳንድ ግለሰቦች የሆነ ነገር አሉ ተብሎ ትግራይ ወጣት አንዳንዴ ይጠመዳል በነዛ ግለሰቦች። ሶ ያንን መተው ያስፈልጋል ማለት ምንም ኢግኖር መስጠት ነው። ሲጀመር ሁሉንም መርዘኛ ነው ሰው መከታተል አያስፈልግም። ግማሹን ብሎክ አድርጎ መገላገል ነው። ምክንያቱም እንደዚህ አይነት ጫፍ የወጡ ሰዎች የትም ዓለም ይኖራሉ። አሜሪካን ቢሆኑ እኮ አሉ እኮ ጫፍ የወጡ ዘረኛና የሚሆኑ ሰዎች አሉ፣ አሜሪካን ይሁን አውሮፓም። ዋናው ነገር ግን አብዛኛዎቹ እነሱ አይደሉም ነው ያነው ጥሩንት የሚልን። ስለዚህ እዚህም ሀገር ላይ ግብ አድርገን መውሰድ የሚኖርብን ጤነኛው በርከት እንዲል በሽተኛው አነስ እንዲል እንጂ አንድ የሆነ በሽተኛ ሰው አለ ተብሎ የትግራይ ወጣት ያንን እያነበበ ሲታመም የሚውልበት ምክንያት የለም። ሲምፔ አለማንበብ ነው ያለበት ማለት የለም። እዛ ሄጄ ኢንጌጅ ማድረግ አለብኝ መታገል አለብኝ ናም ሊል ይችላል። እኖ በሌላ መልኩ መታገል ይችላል፣ አስፈላጊ አይደለም። ምክንያቱም አላስፈላጊ ፍረስትሬሽንና ብስጭትን ለራሱ መጨመርም የለበትም። አንድ
ሁለተኛ ከዛ ውጭ ደግሞ እንዳጠቃላይ ቢሆን በሐሳብ ላይ መከላከል ይሻላል። በግለሰቦች ላይ ወይ ደግሞ በስፔሲፊክ ኢቨንት ላይ ብዙ ከመጨቃጨቅ ማለት አጠቃላይ ሐሳብ ስም እንደዚህ ነው መሆን ያለበት እንደዚህ ነው መሆን የሚገባው ብሎ ማለት ነው። ከዛ ውጭ ግን ከዛ ውጭ ምንድነው የሶሻል ሚዲያ አጠቃቀሙን በማሻሻል አንድ እርስ በርስ በመከባበር በመደማመጥ ሁለተኛ ነገር አጠቃቀማቸው ማሻሻል ማለት ምን አይነት ጽሁፎችን ነው ፎሎ ማድረግ ያለብኝ፣ እንዴት ነው አካውንቲን ሴኩር ማድረገው፣ እንትንም እንዳይደረግ ሀክም እንዳይደረግ ማለት ሌላም ሰው ፓስወርድ ምናምን እንዳይሰርቀው እንዴት ነው ማድረገው ና የሚለው ላይ ደግሞ ሁሉም በየአካባቢያቸውን አይቲ የተማሩ ልጆች አሉ። የቲቪቲ ያለበት ዘመን ነው። ሰው እርስ በርስ እየተገናኙ እርስ በርስ ማለት ተገናኝተው እዛው አንዱ አንዱ ልምድ ማለዋወጥ ማስተማር አለበት። ለምን አሁን የተከፈተው ጦርነት በዋናነት ሶሻል ሚዲያ ላይ ተንደርድሮ ነው ይዞ ነው ወደኛ ይመጣ ያለው። ስለዚህ እዛ ላይ ሁሉም የራሱን አቅም መገንባት አለበት። የሆነ ከማዕከል ወይ ከትግራይ ክልል ወይ ከህወሓት ምናምን ሳይሆን በየአካባቢው የቲቪቲ መምህራን አሉ ማለት የአይቲ ላይ መምህራን አሉ፣ ተማሪዎች አሉ፣ ዩኒቨርሲቲ ተማሪዎች አሉ። እንደዚህ በየአካባቢው እየጠየቀው አጠቃቀሙን ማሻሻል፣ በደንብ ኢንጌጅ ማድረግ ሰው በዚህ መልኩ አቅሙን መገንባት ነው የሚኖርበት። ምክንያቱም አሁን ነገ ምን እንደሚፈጠር አናቅም፣ ግን ምንም የሚፈጠር ምንም ግን ያው የተከፈተ ጦርነት ዝም ብሎ ነገ ድንገት ይቆማል መጠበቅ አንችልም። ስለዚህ ትናንሽ ትናንሽ ግሩፕን ፎርም እያደረጉ የራሳቸውን አቅም መገንባትና ማዘጋጀት ይኖርባቸዋል። ከዛ በመከባበር ኮሚኒኬት ማድረግ፣ እርስ በርስ በመከባበር ማውራት። ሶስተኛ ደግሞ የሆነ ግለሰብ ያን አለ ብሎ ራስ አለመታመም፣ ሲምፕሊ ብሎክ አድርጎ መገላገል ይችላሉ። ያ ነው ደግሞ የሚሻለው። ከቶ አጠቃላይ ቀንህንም ሀሳብህንም ነው በርዞ መንፈሳቸውን ነው በርዞ የሚውለው ና ያን እያዩ የተብሰከሰኩ ማለት ብዙ ሰዎች ማለት እየተረበሹ መሄድ ሲያደረጉና ያለው ገሌ እንደዚህ ያለ ገሌ እንደዚህ ያለ ናም ብሎ በቃ ብሎክ አድርጎ ነው ምላቸው ና ያ ነው መደረግም ያለበት ብዬ አስባለሁ። ዳኒ እዚህ ድረስ መጥተህ ለሰጠህን ማብራሪያ እጅግ በጣም እናመሰግናለን።